በቅርቡ ባስገነባው በአዲሱ ሚዲያ ኮምፕሌክስ በልዩ ጥራትና ፎርማት ስራ መጀመሩ ይታወሳል። ለተቋሙ አጠቃላይ ሪፎርም ስራዎች አስተዋጽኦ ላበረከቱ ለኢቢሲ ሰራተኞችና ባልድርሻ አካላት ይቅና ያሰጡት የኢቢሲ ዋና ስራ አስፈጻሚ አቶ ፍሳይ ታገሱ አንጋፋ የሆነውን ኢቢሲ የሚመጥን የሪፎርም ስራዎችን በመስራት ሂደት የተቋሙ ሰራተኞችና ባልድርሻ አካላት አስተዋጽኦ ከፍተኛ ነው ብለዋል። የጀመርነው ለውጥ ለማጽናትም ሰራተኞች መትጋት አለባቸው ያሉት አቶ ፍሳ አሁንም በመፍጠንና በመፍጠር ተቋሙን ከጊዜው ጋር ማዘመን አስፈላጊ ነው ብለዋል። ይህን አንጋፋ ተቋም አንጋፋነቱን የሚመጥን ዘመኑን ደግሞ የሚዋጅ አድርጎ መቅረጽ ማነጽ የተለያዩ ለውጦችን ማምጣት በጣም አስፈላጊ ስለነበረ ለዚህ ሰራተኞች ዛሬ ቃል መንገባበት የጀመርነውን ለውጥ ለማጽናት ለውጡን ለማጽናት ስንል አዳዲስ ሐሳቦች ለመጨመር የተጀመረውን ለማስፋት ስራዎቻችንም ደግሞ ያመጣናቸው ለውጦች ወደ ኋላ እንዳይንሸራተቱ ጠብቀን ለማቆየት ቃል የመንገባበት ነው። ማጽናት ስንል መፍጠር ማስፋት መጨመር ማለት ነው። ዶክተር ርጎጌ ተስፋዬ የሴቶችና ማህበራዊ ሚኒስትርና የኢቢሲ የቀድሞ የቦርድ አባል በዝግጅቱ ተገኝተው ኢቢሲ በተለያዩ ምዕራፎች ያመጣቸው ለውጦችን አድንቀው ቀጣይነት እንዲኖረውም ጠይቀዋል። ይህ ተቋም ባለፈባቸው ሂደቶች ውስጥ ሁሉ የየራሱን አሻራ በየቦታው ያኖረ የመጣ ተቋም ነው። አሁንም የበለጠ ደግሞ በሶስት ምዕራፍ የከፈላችሁትን የለውጥ ሂደት በተለይ በዚህ በማጽናት ቀድሞ የያዛችሁትን መልካም ነገር የበለጠ ምታስቀጥሉበትና ምታጸኑበት ምዕራፍ እንዲሆን የበለጠ ውጤታማ እንድትሆኑ መልካም ምኞቴን ለመግለጽ ወዳለሁ። ቀጣይ ብዙ ስራ ይጠበቃል። ሁሉም የኢትዮጵያውያን አይኖች እናንተ ላይ ናቸው። ኢትዮጵያዊነትን ምታጸኑ ስለሆነ የበለጠ እንድትተጉ አደራላለሁ። ይቅናና ሽልማት የተበረከተላቸውም ደስተኛ መሆናቸውን ገልጸው ተቋሙን ሪፎርም የማድረግ ስራም ቀጣይነት ያለው በመሆኑ ሁሉም ዝግጁ መሆን ይገባናል ብለዋል። ለአፍሪካም ተወዳዳሪ የሚሆን ሚዲያ ኮምፕሌክስ ገንብተናል የሚል ነገር ያለኝ ነው። ስለዚህ እንደ ሰራተኛም እንደ አንድ አመራርም እዚህ በመሳተፌና ቀጣይ ላለው ነገር ላይ እዚህ ላይ ራሴን እዚህ በማግኘቴ በጣም ደስ ብሎኛል። ቀንና ማታ ለፍተን ከለወጥነው በኋላ አሁን ስናየው ውጤቱ በጣም የሚያስደስት ነው። በግልም ደስ ብሎኛል። ስሰራ የነበረው መደበኛ ስራ የነበር ግን በተለየ ኮሚትመንት ነበር ስሰራው የነበረው። ያ እንደሚያስሸልም ደግሞ ዛሬ ያየው በግሌም ተሸልም ያለው እንደ አቅርቦት ዲቪዥንም ተሸልመናልና ከፍተኛ ደስታ ነው የሚሰማኝ። ለህዝብ አስፈላጊ መረጃ ለህዝብ አስፈላጊ መዝናኛ የሚሆን ነገር ህዝብን በማስተማር ደረጃ በጣም በርካታ ስራዎች ከኛ ይተበቃል። በጣም ትልቅ ኃላፊነት ነው የተሰጠነን። በዝግጅቱ ከዚህ በፊት የኢቢሲ ቦርድ አባል የነበሩ ለኢቢሲ ሪፎርም ስራ የበኩላቸውን አስተዋጽኦ ያበረከቱ አካላትም የተሸለሙ ሲሆን የኢቢሲ ዋና ስራ አስፈጻሚ አቶ ፍሳይ ታገሱ ከሰራተኞች ሽልማት ተበርክቶላቸዋል። ኢቢሲ በአዲሱ ሚዲያ ኮምፕሌክስ በልዩ ዝግጅት ከሰኔ 28 2015 ዓ.ም ጀምሮ ስራ መጀመሩም ይታወሳል።